ዋይታይን ሰንታይነት ፍርሃን ባንቺ ዜማ ባንቺ ቀኔ ያው ልቤ ጨልሟል የሚሆነኝ ከማይሆነኝ ሐሳቤ ተብሏል ለምታ ወዳንቺ ናፍቆትሽ በህልሜ ጠርቶኛል ሰላም ሰላም ወደ ኪራክሽን ቤተሰብ ተከታዮች እንዴናችሁ ዛሬም ባበደ ቪዲዮ ተመልሰን መተናል ዛሬ ደግሞ ሊል ሮባ ባንቺ ዜማ ሚለ ሳድ ሙዚቃ ወጥቷልና አብዛኞቻችሁ ኮሜንት ላይ ጠይቃችሁኝ ነበር ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ ቀጥታ ወደ ቪዲዮ Lil Roba Bacho La Marresa La Marresa La Leia Alem Tichalo Yafitun Malem Lema Warayn Gadagim Yelenyim Lema Chalagim Hema Min Berasi Sadim Tichalo Yafitun Malem ለመዋላይን ጋዳገም የለኝም ለመጫላገም ህመሜን በራሴ ሳደ ለመዳል ችል ብሎ ስንዛፍ ተገንድሷል ለማያቀኝም ለማያቀኝም ፍቅሬ ዓለም እስቲ ምንድነው ያለ አንዴ እንድገመውና እንትኑን በጣም ኢሞሽናል አድርገኝና ኢሞሽናል ላይሪክሱን አልሰማሁትም በደንብ ሁን አገባቡ ምናም ደስ ይላል ሆነ ዓለም ትቻለው የፊቱን ማለም ለመዋላይን ጋዳግም የለኝም ለትቻለው የፊቱን ማለም ለመዋል አይንጋዳግም ዲፕ የሆነ ሳድ ነው በቃ መቻላገም ህመሜን በራሴ ሳደ ትቻለው የፊቱን ማለም ለመዋላይን ጋዳግም የለኝም ለመቻላገም ህመሜን በራሴ ሳደ ለመዳል ችል ብሎ ስንዛፍ ተገንድሷል ለሚያቀኝም ለማያቀኝም ፍቅሬ ቀንሷል አልፋለሁ ብዬ አስቤ ይኸው ዛሬም ነግቷል ተደርድሮ አይታየኝ ሰንታይነት ብርሃን ባንቺ ዜማ ባንቺ ቀኔ ያው ልቤ ጨልሟል የሚሆነኝ ከማይሆነኝ ሐሳቤ ተብሏል ለምታ ወዳንቺ ናፍቆትሽ በህልሜ ጠርቶኛል አይ ቲንክ ይቺ ፓርት ነበረች ቲክቶክ ላይ የሰማዋትና የሆነ በቃ ልብ የሚነካ ነገር አለው ፍሎውም ደስ ይላል እንታ ወዳንቺ ናፍቆትሽ በህልሜ ጠርቶኛል ተቀበያለ ወይ በሩን ማን ይከፍትልኛል ተቀበያለ ወይ በሩን ማን ይከፍትልኛል ወዳንቺ ስመጣ እንዲያዩ ነገሪያቸው የሽኙሽ እንትናንት ይቀበሉኝ ጥሪያቸው ሙሽራው ረደው ነበር በሚያሳዝናቸው ይሁንልኝ ለኔም ካልደረቀባቸው ቢፈጅብኝ እንጂ ሶስት ቀን ለመረሳት ደስ ማያቸው ሰላቁይ ለመልሳት ካልቻለሽ ምድር ላይ ከስጋ ዋደለያት ፈጣሪ ራህን በሰላም አሳርፋ ዓለም ትቻለው የፊቱ ዓለም ለመዋላይን ጋዳግም የለኝም ለመቻላግም ህመሜን በራሴ ሳደ ኧረ በሰማም የሚገርም ሳድ በቃ የሚገርም ሳድ እንትን የሚገርም ሳድ ሙዚክ ማለት ነው እና ፍሎ ተመችቶኛል ቢቱ አሪፍ ነው የልጁ ድምፅ አሪፍ ነው በቃ ሁሉም ነገር አሪፍ ሄደ እንትኑ ራሱ ኢቭን ግራፊክሱ ራሱ ማለት ነው በጣም እንትን ነው በቃ እቺ እዚህ ጋር ጥላ ይዞ ምናምን ነገር የሚገርም ግራፊክሱን የሰራለት ሰው ራሱ በጣም ሪስፔክት የሆነ ሻዶ ብላክ ኤንድ ዋይት ነው ምናምን ጥላ ይዞ ቆሟል የሆነ ተስፋ ቆርጦ ነገር ምናምን ነገር ማለም ለመዋላይን ጋዳግም የለኝም ለመቻላግም ህመሜን በራሴ ሳደው ከሌለየሽ አንቺን እንዴትስ ተስማማሽ አይመስለኝም ነበር በህይወቴ የማጣሽ መጣሏት አስቢ ካለሽበት ቦታሽ ባረብድ ነው እንጂ አልቀርም በጭራሽ ምነው ከሌለየሽ ኦኬ ምነው ከሌለየሽ አንቺን እንዴትስ ተስማማሽ ይመስለኛል እንትን ነገር ነው ስቶሪው እሷ ሞታ ለእሷ እየዘፈንላት ነገር ነው አይመስለኝም ነበር በህይወት ማጣሽ መጣሉ አታስቢ ካለሽበት ቦታ ባረፍድ ነው እንጂ አልቀርም በጭራሽ ማናት ልጅቷ ማናት ነው ጋር ይሄ ነገር ለስቶሪ የተሰራ ነው ሪል ነው ወይስ እስቲ ይሄን ነገር የምታቁ ሰዎች ኮሜንት ላይ ጻፉ ማማሽ አይመስለኝም ነበር በህይወት የማጣሽ መጣሉ አታስቢ ካለሽበት ቦታሽ ባረፍድ ነው እንጂ አልቀርም በጭራሽ ለኝም ለመቻላግም ህመሜን በራሴ ሳደግ
ተሰማኝ የለኝም ለመጫናቅም ህመሜን በራሴ ሳድን ትቻለው የፊቱን ማለምን ለመዋላይን ካዳግም የለኝም ለመቻላቅም ህመሜን በራሴ ሳድን። ለዛሬ ነበረን ቪዲዮ እንግዲህ ይሄንን ይመስላል። ዘና ፈታ እንዳላችሁ ተስፋ አድርጋለሁ። እስቲ ምን አይነት ስሜት እንደተሰማችሁ ደግሞ እናንተ ፊሊንጋችሁን ኮሜንት ላይ አስቀምጡልኝ። ወደ ሬቲንጉ ስንሄድ ፍሎ በጣም አሪፍ ነው፣ ቢቱ አሪፍ ነው። ሪል ዲፕ በቃ የሆነ ይሰማችኋል አላ ባይ ኔቸር እንዲሰማችሁ አድርጎ ነው የሰራው ልጁ። የሆነ አሪፍ ነገር አለው፣ የሚስብ ነገር አለው። ይሄ ግራፊክስ አሰራሩ ምናምን በጣም ተመችቶኛል፣ ከዘፈኑ ጋር ሄዷል እና ለዚህ ክሊፕ እኔ ከ10 8.9 ሰጥቼዋለሁ። እናንተ ስንት ነው የምትሰጡት? ኮሜንት ላይ አስቀምጡልኝ። ለቻናሉ አዲስ ከሆኑ አሁንም ላይክ፣ ሼር፣ ሰብስክራይብ ማድረግ ቻናሉን ያበረታቱ። ወደ 1000 ሌትስ ጎ። በቀጣይ እስከምንገናኝ ድረስ ይመቻችሁ።